አስፋው እባላለሁ። ትምህርቴ ሶሲዮሎጂ ነው። ማዕረጌ ዶክትሬት ለአስር ዓመት በአዲስ አበባ ዩኒቨርሲቲ፣ አምስት ዓመት አሜሪካን ሀገር አስተምራለሁ። ኮሮና ቫይረስ ሲባል በጣም የሚያስደነግጥ መስሎ ነው የሚታየን። ነገር ግን ሊያስደነግጠን አይገባም። ምክንያቱም በአገራችን ውስጥ ብዙ ወረርሽኖች አይተናል። በተለይም በጣም የሚታወቀው የህዳር በሽታ የሚባለው ነው። ያንን በዘመኑ ባለው ተቋቁመናል። የተወሰኑ ወንድሞቻችን እህቶቻችን አልፈዋል። አሁን እንደሚታየው እጃችሁን ታጠቡ፣ አፋችሁን ሸፍኑ፣ ብዙ ህዝብ በተሰበሰበበት ቦታ አትገኙ ነው። እንግዲህ ይሄ አሁን እኛ ተሰብስቦ መብላት፣ ተሰብስቦ ማውራት፣ እጅ ለእጅ ተይዞ መሄድ፣ ጉንጭ ለጉንጭ መሳሳም፣ እነዚህ የእኛ ባህሎቻችን ናቸው። ባህላችን ለቫይረሱ አጋር ነው። አጋርነታችንን ምን ማድረግ አለብን? ማቋረጥ አለብን። ጊዜያዊ ነው እና ይሄ በሽታ ይህ ወረርሽኝ የአበላላችንን ዘዴ መቀየር፣ ይሄ የሰላምታ አሰጣጣችንን እሱን ደግሞ መንግስት ባሳየው አለመጨባበጥ፣ እጅ በውሃ መታጠብ ዋናው ቁም ነገር ነው። ይህን የመሰለውን ማድረግ አለብን። ጥበቡ የተሰጣቸውን ሰዎች ምክር መስማት አለብን። ለምሳሌ ያህል አንድ ሰው እግዚአብሔር ያውቃል ብሎ አትላንቲክ ኦሽን ውስጥ ቢገባ ይሄ እኮ ከእግዚአብሔር ጋር ነው የተጣላው። እግዚአብሔር ለእንደዛ አይነቱ ዋና የሚባለውን ትምህርት ፈጥሯል። ዋና ሳችል አትላንቲክ ውስጥ መግባት ራሱ ኃጢአት ነው። አሁንም ደግሞ እግዚአብሔር ያውቃል እያልን ከእግዚአብሔርን መፈታተን የለብንም ባይ ነኝ። ባህላችን መቀየር አለበት። በሌላው ደግሞ እናንተ ሚዲያዎች፣ ቴሌቪዥን ብቻ አይደለም፣ በሬዲዮ ቋሚ ትምህርት መሰጠት አለበት። የገጠሩ ሕዝብ የሚሰማው ማንን ነው? አባቶችን ነው። ቄሶች፣ መነኩሴዎች፣ ፓስተሮች፣ ሼኮች፣ እነዚህ ለገጠሬው ይህንን ቢያስረዱት ሞር ሊቀበል ይችላል ባይ ነኝ። ገጠሬው ላይ ኮንሰንትሬት ማድረግ አለብን። በአጠቃላይ ግን የኢትዮጵያን ሕዝብ የምማጠነው ምንድን ነው? አንደኛ መንግስት የሚነግርህን አዳምጥ። እግዚአብሔር ያውቃል? የስ እግዚአብሔር ያውቃል። ነገር ግን ደግሞ መንግስት የሚያስተላልፍልህ የእግዚአብሔርን ማወቅ መቃወም ሳይሆን መንግስት የሚያስተላልፈው ከአዋቂዎች እግዚአብሔር እውቀት ከሰጣቸው አዋቂዎች ያገኘውን ምርምርና ውጤት ስለሆነ መከተል አለብህ ነው።